የነ ቢላጡ የአንድነት ፓርክ ጉብኝት ለመዱም አያችሁት ሳሯን ቅጥፍ ያደረገች እየበላች ነበር በጣም ንቁ ፍጡር ስለሆነች አካባቢዋን ቀና ዙር ቀና እያለች ታጣራ ነበር ጥሩምቤ በሄዱበት ቦታ ሁሉ ጣፋጭ ገባውን ያወጡለታል በጣም ያምኑታል ማለት ነው እሱም እንደሚጠቅሙት ስለሚያውቅ እንዲያወጡለት አፉን ዝም ብሎ ይከፍትላቸዋል መተባበራቸው ደስ ሲል እነ ቢሊጩ ባሳዎቹ በመደነቅ የሰው ልጅም እንዲህ ቢተማመን ቢረዳዳ የት እንደሚደርስ ተረዱ ከዛ የዱር ውሻዎች ወይንም ተኩላ የሚባሉትን ሄደው አዩ። የመልካቸው ቡራቡሬነት ብዛታቸው እንዴት በጋራ እንደሚኖሩ ዋው! እናም በሳ ጋር ደረሱ። ሴቶቹ አንበሳዎች ተቀምጠው ወንዱ አንበሳ ደግሞ ዛፍ ስር ተኝቶ ተመለከቱ በጣም ደስ አላቸው ቢሊጮ ቀስ እያለ እየተራመደ አንበሶቹ ሲያዩት ምንድነው ብለው እርስ በርሳቸው እየተገፋፉ ባጥር ውስጥ አጮልቀው አዩት ቢሊጮ እሱን እያዩት እንደሆነ ስላወቀ አሁንም መለስ ቀለስ እያለ ሐሳባቸውን በሙሉ ወሰደባቸው ወደዛ ወደዚ ወደዛ ወደዚ ያሉ ሲያዩት እነ ጥሩምቤ ተደነቁ
ግቢው ውስጥ አገኙ። የኢትዮጵያ የተለያዩ ቦታዎች ታሪኮች ቅርሶች ያሉበት ቦታ ደረሱ። ተሰብስበው ጭፈራቸውን አስነኩት። አያቸው ልጆች ሲናላሎ ኢላሎየ ሲናላሎ ኢላሎየ ሲናላሎ ኢላሎየ ሲናላሎ ኢላሎየ ሲናላሎ ኢላሎየ ሲናላሎ አያቸው ልጆች ይሄ ያክሱም ሐውልትን ለማስተዋወስ ተደርጎ የተሰራ ነው። እነ ቢልጮ የተለያዩ መጠጫዎችን ባህላዊ መመገቢያ ቃዎችን ጭምር ያዩ በጣም ተደሰቱ። ይሄኛው ደግሞ በትግራይ የሚገኘው የደብረ ዳሞ ገዳም አሰራር የሚያሳይ ነው። ጥሩምቤ የኢትዮጵያ ልጆችን አባቶች በገመድ እንዴት አድርገው እንደሚጓጓዙ መወጣጫ መሆኑ ነገረቻቸው። በቀጣይ ደግሞ የአባይ ፏፏቴን የሚያሳይ ስዕል ያለበት ቦታ ደረሱ። አባይ አባይ የኔ ነው የሚለውን መዝሙራቸውን አስተዋውሰው ዘመሩ። አባይ አባይ የኔ ነው የኔ ነው የኔ አባይ ቅኔ ነው እኔ ነው ቅኔ የናት ኢትዮጵያ ያራቋ ክፋይ የሚፍለቀለቅ አምባዎቿ ላይ በቤንሻንጉል ጭፈራ ደግሞ ቢልጮና ላሜቦራ አልተቻሉ። የተለያዩ ባህላዊ የሙዚቃ መሳሪያዎች ቅርጻ ቅርጾችን እያዩ በኢትዮጵያ ገጽታዎች እየተደሰቱ በየባህሎቻቸው ሙዚቃ እየጨፈሩ ጥሩ ጊዜን አሳለፉ።
እንዴ? ላሜ ወራህቷን ቆማ አገኘቻት። ሰላም ተባባሉ። ጥሩምቤን በመገናኘታቸው ደስታዋን ገለጸችላቸው። ልጆቻችንን እንንከባከባለን ተባብለው ላሜ ቦራ እህቷን ተሰናብታ ሄደች። ሱባ ሱባ አሁን ደግሞ በአፋር የተገኘችውን ሉሲን ማስታወሻ ጽም አግኝተው አዩዋት። አፋርኛም በደንብ አድርገው ጨፈሩ። ኤርታሌ የተባለውን ልዩ የኢትዮጵያን የእሳተ ገሞራ ምሳሌ ቦታም ጎበኙ። የአርባ ምንጩ ማዞ አለ በቅርጽ ተሰርቶ አዩት። ሰለሚ ሰለሚ ኦያ ሰለሚ አሃ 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 ሰለሚ ሰለሚ። ከዛ በየባሉ ጭፈራ እራሳቸውን እያዝናኑ የተለያዩ መመገቢያ ቃዎችን የቤት አሰራርን እያዩ ጉብኝታቸውን ቀጠሉ። የጀጎል በር ጋር ደረሱ። የጥንቷ የሐረር ከተማን ሩቅ ሳይሄዱ እዚሁ ስላገኙት ተደሰቱ። የኦሮምኛ ጭፈራውንም እነ ቢሊጮ ተሰባስበው ጨፈሩ። እንዴት ጎበዝ ናቸው! የአባ ገዳ ስርዓት ማሳያ የሆነውን ዛፍም ተመለከቱ። ያሽሪ ሽሪ ቦደራ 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 ያሽሪ ኢትዮጵያ የሚለው ጽሑፍ ጋር ደረሱ። በፏፏቴው አድርገው ወደ ዋሻው ገቡ። ሰው ሰራሽ ዋሻ ነበር። ልጆች፣ ሰው ሰራሽ ዋሻ ማለት ልክ የተፈጥሮን ዋሻ እንዲመስል ተደርጎ ሰዎች የሰሩት ማለት ነው። ታዲያ ሰው ሰራሽ ዋሻ ውስጥ ሲገቡ ምን እንደታያቸው ታውቃላችሁ? የኢትዮጵያ ጥቁር ጎፈር አንበሳ ተመለከቱት። ዋሻው ውስጥ ሰው ሰራሽ ድልድይም ተሻገሩ። ከዛ ስለ ሰጎን የተጻፈ
ልደቷ መሆኑን ሲያውቁ ሁሉም መልካም ልደት ብለው ዘምረው ምኞታቸውን ገለጹላት። እሷም በጣም ደስ አላት። በመናፈሻው እያረፉ እየተዝናኑ ጉዟቸውን ቀጠሉ። በየተራ እንደ ቢራቢሮ እየበረሩ ገበጣ እየተጫወቱ አበበ ቢቂላን ደሞ ሲመለከቱ መዝሙራቸውን ዘመሩለት። አትሌት ደራርቱን ማደነቁ። አደይ አበባ ጋር ደረሱ። ያደይ አበባ ኢትዮጵያ ልጆችን መዝሙርም ዘመሩ።